ስሜ መስፍን ተክሎ ይባላል። የደረሰብኝ አደጋ በጣም የሚያስከፋና አሰቃቂ ነው። ሽፍቶች ናቸው። ከአዲስ አበባ እየመጣሁኝ ነው። ወደ መቱ ለመሄድ ነው አነሳሴ። እና ያው መንገድ ላይ ትላልቅ ድንጋይ ደርድረው ነበር። ሽፍቶች መቱኝ። በጥይት ነው የተመታሁት። እና እዚህ አካባቢ ነው የተመታሁት። ጎኔ ላይ እዚህ ላይ እና በዚህ ገብቶ በዚህ በጎኔ ገብቶ ነው በወገብ የወጣው ጥይቱ። እና በጣም ከፍተኛ ህመም ነበር በወቅቱ የነበረው። ማለት ደሜ ራሱ ፈሶ 40 በ40 በቃ ሐኪሞች ራሱ ግራ ማለት በቃ መዳን አይችልም እስከሚሉበት ድረስ። ቅዳሜ ዕለት ነው ሆስፒታል የገባሁት። ቅዳሜ ማታ 5 ሰዓት እስከ እሁድ ድረስ ደሜ ሲቀዳ ነበር። ሰፈር ውስጥ እንዲህ በክርስትና የመጣ በጣም ያሳድድናል፣ ያስጨንቆናል ሰፈር ውስጥ እና በጴንጤነት አይቀበሉንም። ከእድርም ከብዙ ነገር ተገለናል። እንዴ በቤት መሆኔ አንተን ማምለኬ መጨረሻ ይሄ ነው? አባቴ ታቸው እናትዬ እነሱ መታደጋግታቸው አቅታቸው ነው ጎዳና ላይ መጡት። ለዛ በቃ እግዚአብሔር እናልፈጠርከት ለዚህ ነው ወይ ብለ በጣም እየጸለይን በጣም ያለቀስ ነው። ራሴን ቢያንስ ቢያንስ ለአንድ 15 ቀን ድረስ አላቀም። ያ ስንጠራ ሞቷል ብለን ነው ተጠራን ከቤት። እነኚህ ህፃኖች የት ይወስዳሉ ብዬ ጠፍ ግራ ገብቶ ነበር። ጌታ ግን ጌታ ሆይ እንዴት መስፍን ይሞታል ነበር በእግዚአብሔር ፊት ማለቀስ የነበረው፣ ምክንያቱም የብዙ ልጆች አባት ነው። ለልጆቼ ተስፋ እግዚአብሔር ነው። ደም ሆዱ ከፈሰሰ ይረጋል ይገላል። በቃ ለምን ውስጥ የሚፈሰው ደም ስራ የለውም፣ ስለዚህ ይገላል። ሆዴ ራሱ እንዲተነረቶ በጣም ትልቅ ነው። በቃ እንደዚህ በከፍተኛ ሁኔታ እንደዚህ ተይይ እንደዚህ ብድግ ምናምን ማድረግ እንደዚህ ማለት ነው። በቃ ማለት እንዲህ ባላንስ በጣም ነው የሚከብደኝ። ስለዚህ እንደዚህ ይዤ ነበር መዘመረው። ኮንፈረንስ ድንገት ተዘጋጀ ተባለ አሴምብል ቸርች ላይ። ከዛ በኋላ አሴምብልኛ ፓስተር ዳዊት ማናቀውም አሴምብል ቸርች እኛ ሙሉ ወንጌል አባቶች አናቀው ምንም ማንንም ግን እስቲ በቃ ምናልባት እግዚአብሔር እንኳን በዛ ስፍራ የሚገለጥልና እዛ ስፍራ እዚህ ሰፈር ላለው ለስሙ እግዚአብሔር ሊጠነቅቀልን ብለን ተነስተን ቅዳሜ ዕለት ሄድን። ወንበር ምናምን የመጡ ሰዎች ነበሩ። በእነሱ መዳን ብቻ ተጽናናን። በቃ ግን ለኔ ምንም የሆነልኝ ነገር የለም። ከሰዓት በኋላ ፕሮግራም ገባ። ታ በስሜ ነው የመጣልኝ መልእክቱ። ወንድም መስፍን የምትባል እንደዚህ በእንደዚህ አይነት እጅ የተጎዳ እንደዚህ አይነት ወንድም አለ። ስለዛ አሁን እንዲህ አይነት ፈው ስለሚያልፍልህ ክብሩ ለእግዚአብሔር ይሆናል ናውጣለ። ጌታ ውስጣውን ብዙ መስፍኖች ይኖራሉ ወይ 50 መስፍን ይኖራል ወይ ደግሞ እኔ ማላቀው 6 7 10 ሰው በእጁ የተጎዳ ሰው ሊኖር ይችላል። ስለዚህ አልወጣም ጌታ ሆይ አልኩ። እኔ የምፈልገው አሁን ሲወጣ ምንድነው ጸልይልኝ ብያና ያገራለሁ ብያልኩ። ና በጣም አልቅሼ ጎንበስ ብያለቅስኩና ቀናሉ። ይሄ መልእክት የመጣልህ ወንድም በኋላ መታገኘው ዳዊትን ነው። አሁን ግን መታገኘው የእግዚአብሔር መንፈስ ነው። የእግዚአብሔር ክብር ነው። ላንተ ፈውስ ይሆናል። ጥቅሙ ለራስ ይሆናል፣ ክብሩ ግን ለእግዚአብሔር ይሆናል። ፎጣ ጠምጥሜ ጅን እንደዚህ ይዤ ነው የሄድኩት በፎጣው ማለት ነው። በልቤ አንድ ፍራቻ ነበር። እኔ ሰው ሲጸልይለት ሲወድቅ ምን ሆኖ ነው የሚወድቀው? እንዴ ራሱን አይቋቋምም እንዴ ላ ለከ አንዴ መጥቶ ፓስተር ዳዊት እፍ ምናምን ብሎ ሲጸልይልኝ ወደቁ። ምን እንደሆነ አላውቅም፣ ብቻ ከዛ በኋላ ያለውን ነገር እስቲ እጄን ወደ ላይ አርግ ሲለኝ እጄን ወደ ላይ ነው ያደረኩት። በጣም ሰው ሁሉ ግራ ተጋባ እና እስቲ ጠፋው ምናምን አለ። አጠፍኩኝ። ዘርጋው አለኝ። ዘረጋው። እኔ አላመንኩም ጌታ ሆይ
እውነት ነው ያልኩት በቃ እግዚአብሔር እውነት መጣህ አንተ ከሰማይ ነው ያልኩት ራሴን ተጠራጠርኩ ይመጣ እግዚአብሔር ፈወሰኝ ዛ ኮንፈረንስ ውስጥ ካለው ሰው ቢያንስ ቢያንስ እኔ ማቀኝ ሰው እኔ ዚዮሊሶ ከተማው ውስጥ ተወልጄም ያደኩትም እዚሁ ነው ያገባሁትም ልጆችም የወለድኩት እዚሁ ነው እና እዛ ውስጥ እኔ ማቀኝ ሰው ምንም አይነት ሰው አልነበረ ቢያንስ ቢያንስ ወይ እነ ዳዊት ናቸው እኔ ፓስተር ዳዊት እና ከሱ ጋር ያሉት ሰዎች ነው ቢያንስ ቢያንስ ማቀኝ በጣም ግራ ከመጋባት የተነሳ ፉጨት ድረስ እልልታ ጩኸት በቃ ፕሮግራም ድብልቅልቅ ነው ክላውድ ይተባላለች ፈረንጇ እዚ ጥቆር ማን ነው ቅዱስ ሉቃስ ሆስፒታል ነበር ምሰራው እና ሲሄድ ያላወቀችው ነገር ነው ይገጠማት ሲሄድ ጨበጥኳት በቃ ግራ ተጋባች ምንድነው መስፈን ምናምን አለችኝ እግዚአብሔር እንዲፈወሰኝ ምናምን አለች እዚ እንደዚህ እንት ነበር ኮንፈረንስ ነበር እና እዛ ኮንፈረንስ ተዘጋጅቶ ሄድኩኝ እና ጌታ እንደዚህ ፈወሰኝ ምናምን ብዬ ነገርኳቸው በጣም ግራ ተጋቡ ክርስቲያኑን አብሬ በስራ ምሰራቸውም ሰዎች ትንሽ ነገር እንኳን ስቆጣ ካዩ ወይ ሆነ ስለ እንዴ አንተ ትርፍ ነገር እየኖር ካለ ለሚያልፈው ነገር ትንጥላለህ እንዴ ምን እግዚአብሔር ለካደራሽ አባት ነው ለሁሉም ትረሳለህ ጌታ ስሙ ይባል እግዚአብሔር እንዲደርሱ አጽናና አሁን ሹፍርና ነው ምሰራው በቃ ባታ ጋር